አርሶ አደር ሰለሞን ብሩ በኦሮሚያ ክልል አርሲ ዞን ሄጦሳ ወረዳ ነዋሪ ናቸው። በቀያቸው በተገኘንበት ወቅት ከሌሎች አርሶ አደሮች ጋር በመሆን ማሳቸውን ለመኸር ዝግጅት እያደረጉ አገኘናቸው። የግብርና ስራቸውን ከማከናወን ባለፈ ስለ ኮሮና ቫይረስ ምን ያህል ግንዛቤ አላቸው ስንልም ጠየቅናቸው። ወደ ግቢያቸው ይዘውን የገቡት አርሶ አደሩ የቫይረሱን መከላከያ መንገዶች ተግባራዊ በማድረግ ራሳቸውን ከቫይረሱ እየጠበቁ እንዳለ ነግረውናል። ሞ መነጥል ገል አርቃ ጃሲራን ይቀና ብሻንቆ ፔፈኔ እንቀና ሰከንድ ዲግደማ ወደ ቤት ስንገባ ባዘጋጀነው ውሃና ሳሙና እንደተባለው ለ20 ሰከንድ እጃችንን እንታጠባለን። እንደ ቀድሞ ወደ ከተማ የሚመላለስ ሰው የለም። ዲግደማ ድረሲ ቹቁመኔ አርከኛ እንቀና ታናጭ ተያለ ነምነከት ባይሴ ደሙንጅሩ ሀፌጅር በዛ ወረዳ በተመሳሳይ ማሳቸውን በኩታ ገጠም ያረሱ ያገኘናቸው አርሶ አደሮችም ስለ ኮሮና ቫይረስ ሰምተናል፣ ራሳችንንም ለመጠበቅ ጥንቃቄ እያደረግን እንገኛለን ብለዋል። የመጀመሪያ እርሻ ላይ ነው የምንገኘው። ያው አንድ ብለን ዛሬ የመጀመሪያ እርሻ ነው ስንጣቆ ላይ ማለት ነው። በትራክተር መራራቅን እንደ ድሮ ተሳስምን አንገት ለአንገት የምንሳተው እጅ ወደ ላይ ወይ ደግሞ በደረት ሆነዋል። በቃ እንደው የመጀመሪያ ሰላምታችን መለዋወጫችን እንዲሁ ነው። ትልቁ ነገር እርሻም ካላረስን መኸር ካላመረትን ትልቁ የኢኮኖሚም ኪሳራ ስለሚደርስብን ወሳኝ እርሻም ስለሆነ ያንን አካላዊ ርቀት ጠብቀን እርሻችንን የመኸሩን እርሻ ጎን ለጎን ማስኬድና ትልቁም ስኬታማ ለመሆን አካላዊ ርቀትን ከጠበቅን ከምንም የሚያገናኘን ነገር ስለሌለ አዝመራችንንም በደንብ በአግባቡ ይሄ ያለ ብለን ቤት ከምንቀመጥ አካላዊ ርቀት ጠብቀን ወቅቱ ማሰራት የሚገባውን ነገር መስራት ግድ ነው የሚልብን። ከመገናኛ ብዙሃንና ከዞኑ የተለያዩ አካላት ስለ ቫይረሱ ግንዛቤ አግኝተናል የሚሉት አርሶ አደሮቹ የተባለውን ስራ ላይ ለመዋል ከዚህ ቀደም የሚከውኗቸውን መሰባሰብን የሚፈጥሩ መስተጋብሮችን መግታታቸውንም ነግረውናል። ቤንኩን ተኮ ነመቀብ ተኮ ብቻን አጀሱ ዋን ጳዬ ዋን ወልፉፉፍ ዋን በላቻ ደሞ ይህ በሽታ አንድን ሰው ይዞ የሚያበቃ አይደለም፣ ሁሉንም ያዳርሳል። ስለዚህ እኛም እየተጠነቀቅን ነው። ፈጣሪ ከዚህ በሽታ ይጠብቃል። ዲቤ ከነሞ ዋቃ የኑር አባራሩ ስለ ኮሮና በዚሁ ባለፈው ወራት ነው በዚሁ በመጋቢት ወራት ነው በሚዲያ የምንሰማው ሰምተናል። እኛም እንግዲህ አይደለም ትልቅ ሰው የተባለው እንደው ቀርቶ ህፃናቱ ራሱ በየቤቱ የሚገኙትን ሂንቱን አውቀዋል። ምንድን የመጀመሪያ አሁን ጥንቃቄያችን መጀመሪያ የትኛውንም የት ቤት ሲገባ ማንኛውም ቤት የራስን ቤት ሆነ የጎረ ቤት የሰው ቤት ሲገባ መጀመሪያ እጅ መታጠብን አሁን ህዝባችን ልምድ አድርጎታል። የዞኑ አስተዳደርም ነዋሪውን ከቫይረሱ ለመታደግ ሲል የተለያዩ ግብረ ኃይሎችን በማቋቋም እየተንቀሳቀሰ መሆኑን ገልጾ ህብረተሰቡን ለቫይረሱ የሚያጋልጡ ሁኔታዎች ላይ ገደብ መጣሉንም ገልጿል። ገበያው እንዲቆም በማድረግ ትራንስፖርት ላይም 50% ወደ ታች ዝቅ ብሎ ሰው እንዲንቀሳቀስ ሞተሮችን፣ ባጃጆችን፣ ጋሪዎችን እንዲቆሙ በማድረግ ሰፊ ስራ በመስራት ቢያንስ የህብረተሰቡ እንቅስቃሴ ከገጠር ወደ ከተማ ከከተማም ወደ ገጠር ያለው ፍሰት በተወሰነ ደረጃ ቁጥሩ እንዲቀንስ በማድረግ እና እንዲረዳ በማድረግ ሰፊ የሚዲያ ስራ በመስራታችን በተወሰነ ደረጃ ያለው እንቅስቃሴ እና ያለው የህብረተሰቡ ግንዛቤ እየጨመረ የመጣበት ሁኔታ አለ ማለት ነው። ዞኑ ከሁለት ጊዜ በላይ እርሻ የሚከናወንበት በመሆኑ አርሶ አደሩ ከስራው ሳይጓደል ነገር ግን ከቫይረሱ እየተጠበቀ ግብርናውን እንዲያከናውንም እየተደረገ ነው። ገጠሩ ላይ አርሶ አደሩ ያው ቤቱ ይሁን ሲባል መደበኛ ስራውን ይሰራል። ለምን አርሶ አደሩ ተበታትኖ ስላለ፣ በተለይ ከኛ ዞን አንጻር ስናይ የበልግ ዝናብ አለ። ውሃ ገብ ዘመናዊ ውሃ ገቦች እና ባህላዊ ውሃ ገቦች አሉ። እዚህ ላይ ያው ስራውን መስራት እንዳለበት አርሶ አደሩ የሚያውቃል። እዚህ ጋር ብዙም ችግር የለው። ይሄ ቀጣይነት ያለው ነው። ለምን በተለይ በግብርና ስራ ላይ ይሄ በዚህ ኮሮና ቫይረስ ሰበብ የግብርና ስራ መቋረጥ እንደሌለበት፣ የግብርና ስራ አጠቃላይ ካቆመ አጠቃላይ በሀገሪቱ ላይ የሚያመጣውም ችግር ያን ታክል ሰፊ ሊሆን ስለሚችል በዚህ ደረጃ የተሰሩ ብዙ ስራዎች አሉ ማለት ነው። የግንዛቤ ስራ በትኩረት እየተሰራ ነው የሚለው የዞኑ አስተዳደር፣ ነገር ግን ህብረተሰቡ የሚነገረውን ተግባራዊ ማድረግ ላይ ክፍተት አለ። አንደኛ ሰው ርቀቱን ጠብቆ እምነት ቦታዎች ላይ የሚጠቀምበት ሁኔታ አሁንም የሚቀሩ ነገሮች አሉ። በተለይ እነዚህ ሰው በአጋጣሚ ሞቶ ቀብር ቦታ ላይም አሁንም የሚታዩ ክፍተቶች አሉ።
ያው አንዳንድ ቦታዎች ላይ ስናይ እነዚህ ሶሻል ዲስታንስ ጠብቆ በመሄድ አሁንም የሚቀሩ ነገሮች አሉ ማለት ነው።